ከተቀጠረችበት ቤት ጌጣጌጥ ሰርቃ የተሰወረችው ተከሳሽ ተይዛ በእስራት ተቀጣች። ሳጅን ፈለጉሽ አሻግሬ ዝርዝር አላት። አስቴር ሽፈራው የተባለችው ተከሳሽ የስርቆት ወንጀልን የፈጸመችው በጉለሌ ክፍለ ከተማ ወረዳ 7 አካባቢ የአሰሪዎቿን ንብረት ነው። የአዲሱ ገቢ አካባቢ ፖሊስ ጣቢያ የወንጀል ምርመራ ተወካይ ቲም ኃላፊ ረዳት ኢንስፔክተር ጣሴሞስ እንደተናገሩት ተከሳሽ የተቀጠረችው በቤት ሰራተኝነት ሲሆን የአሰሪዎቿን አለመኖር እንደ መልካም አጋጣሚ በመቁጠር የተለያዩ የወርቅ ጌጣጌጦችን ሰርቃ ልትሰወር ችላለች። ፖሊስ ወንጀሉ ስለመፈጸሙ መረጃ እንደደረሰው ተገቢውን ክትትል በማድረግ ግለሰቧን በቁጥጥር ስር አውሎ ፍርድ ቤት እንድትቀርብ አድርጓል። በሌላ ለው አማካኝነት ሰራተኛዋን ይዘን ምርመራ ስናካሄድባት በምርመራ በምናደርግበት ሰዓት ልጅዬ ያዥ ተብላ ቤት ልጅ ጥለው ሄዱ። ልቅሶ እንዲሄዱ አውጥተው ነው ያደረችው። አውጥታ አደረችና በበነጋተው ነው ካወጣችው በኋላ በበነጋተው ሰዎች ማታ ተመለሱ። ማታ ሲመለሱ ሌሊት ላይ ነው እንደተኙ ቀስቅሳ ወደ ክፍለ ሀገር ልሄድ ነው ያለች። አውጥቻ ድሬ በበነጋተው ጠዋት እንደተኙ ቀስቅሸ ልሄድ ነው ብያቸው የወጣሁት። እንደተኙም የሄድኩበት ምክንያት እንዳይፈትሹኝ ነው የምትል የተከሳሿን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የመናገሻ ምድብ ችሎት ተከሳሿን ከድርጊቷ ያስተምራታል፣ መሰል ወንጀል ፈጻሚዎችንም ያስጠነቅቃል በማለት በተከሳሽ አስቴር ላይ የ6 ዓመት ከ6 ወር ጽኑ እስራት እንድትቀጣ ውሳኔ ማስተላለፉን ረዳት ኢንስፔክተር ጣሴ ገልጸዋል። አሰሪዎች ውድ የሆኑ ንብረቶችን አስተማማኝ በሆነ ቦታ በማስቀመጥ ቤት ውስጥ ሊፈጸሙ የሚችሉ ወንጀሎችን መከላከል ይኖርባቸዋል ሲሉ ረዳት ኢንስፔክተር ጣሴ አሳስበዋል። እንዲህ አይነት ውድ እቃዎችን ሰራተኞችን በሚያስገቡበት ሰዓት የራሱ የሆነ ጥብቅ የሆነ ሰራተኞች በሚያውቁበት ቦታና ሩቅ የሆነ ቦታ በአግባቡ ተቆልፈው ሊቀመጡ ይገባቸዋል ነው። አንደኛ ሰራተኞች ሲቀጥሩ በቂ የሆነ ትያዥ ማቅረብ አለባቸው ነው። በቂ የሆነ ትያዥ፣ በቂ የሆነ ዋስትና ሊኖራቸው ይገባል። ደላለውም እንኳ ሲያመጣቸው የደላለውን መታወቂያ ሳይቀር ኮፒ አድርጎ መያዝ ይገባቸዋል። ይችን ተጠርጣሪ ልንይዛት የቻልነው ደላለውን ያውቁ ስለነበር የደላለውን መታወቂያ ኮፒ አድርገው ይዘው ስለነበረ በደላለው አማካኝነት ደላለውም የእነሱን ኮፒ አድርገው ይዞ ስለነበረ በዛ አማካኝነት ስለያዝ ናቸው ለሚቀጥሯቸው ሰራተኞች በቂ የሆነ ዋስትናም ሊኖራቸው ይገባል። መታወቂያቸውንም ኮፒ አድርገው ሊይዙ ይገባል ብዬ ነው።